ጤና ይስጥልኝ የኦሪት ትምህርት ተከታታዮች፣ እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃዱ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል 24ቱን የአይሁዳውያንን ቅዱሳት መጻሕፍት ተከታታይና መደበኛ ትምህርት ይሆናል። ዛሬ ትምህርታችን የምንጀምረው ዘፍጥረት ምዕራፍ 14 ከቁጥር 13 ጀምሮ ይሆናል ማለት ነው። ባለፈው ትምህርታችን ላይ በባቢሎን ዙሪያ የተነሱ አራት ነገስታት ወደ ስዶምና ግሞራ በሚባለው ቦታ ላይ በአምስቱ ነገስታት ላይ ለምን ታክስ አልከፈላችሁም በሚል ሀሳብ መጥተው በኃይል ሰዶምን እንደተቆጣጠሩና በዚያም በሰዶም ያለውን ሀብትና ንብረት እንደወሰዱ ከዚያም ሎጥን የአብርሃምን የወንድም ልጅ እንደማረኩትና ሀብትና ንብረቱን በሙሉ ልጆቹ፣ ቤተሰቦቹ፣ ሚስቱን ሁሉ ማርከው እንደወሰዱ ተምረናማ ነው። አሁን ደግሞ አብርሃም በዚህ ጦርነት ውስጥ እንዴት እንደተሳተፈና ለምን ወደ ጦርነት እንደተነሳሳ እንማራለን ማለት ነው። እንዲህ ይላል፣ ቫያቦ ሀፓሊት ቫያጌድ ለአብራም ሀኢብሪ በሁ ሾኼን በኤሎኔ ማምሬ ሀይሞሪ አኺ እሽኮል በአኺ አኔር በሄም በአሌ ብሬት አብርሃም ይለናል። ይህ እንግዲህ ይሄ በጦርነት ምክንያት የወንድሙ ልጅ ሎጥ እንደተማረከ ለአብርሃም ዜና ይደርሰዋል ማለት ነው። ይህንን ዜና ወይም መልእክት ያደረሰው ደግሞ ሀፓሌት ይባላል። ሀፓሌት የሚለው ደግሞ ኦግ ሜለክ አባሻን ወደፊት ሜለክ የሚሆነው እሱ እንደሆነ ይነግረናል። እንግዲህ ይህ ኦግ የሚባለው ደግሞ በኖህ ጥፋት ያመለጠና ኖህ ለኖህ ቃል ኪዳን በመግባት አገልጋይ እንዲሆን በገባው መሰረት ከኖህ ውሃ ከኖህ የጥፋት ውሃ እንደተረፈ ይነግረን ማለት ነው። ስለዚህም ልዩ ቦታ ኖህ እንዳዘጋጀትለትና ይህ ኦግ የሚባለው እንደተረፈና በዚህ ምድር እንደቆየ ነግረን ማለት ነው። ስለዚህ ሰው ይመጣና ለአብርሃም ወንድምህ በአራቱ ነገስታት ተማርኮ ተወስዷል፣ ሚስቱም በሌቤቱም ሁሉም ንብረት በሙሉ ተወስዶበታል በማለት ይነግረዋል ማለት ነው። ለማን? ለአብርሃም አይብሪ። እንግዲህ አብርሃም ሀኢብሪ የሚለውን ቃል እንግዲህ ለመጀመሪያ ጊዜ የምናገኘው ከዚህ ላይ ነው ማለት ነው። እንግዲህ ሀኢብሪ ወይም ዕብራውያን የሚባለው እንግዲህ ለዚህ ነው። ስለዚህ አብርሃም በአንድ ወገን ነው፣ ሌላው በሙሉ የዓለም ሕዝብ በሙሉ በአንድ ወገን ነው ማለት ነው። ልክ ዛሬም ያው ነው፣ ምንም ለውጥ የለም። የእስራኤል ልጆች በአንድ በጎን በአንድ በኩል፣ ሌላው ደግሞ የዓለም ሕዝብ በሙሉ በአንድ በኩል ማለት ነው። ስለዚህ ሁለት አይነት ያለ ነው። እንደሚታወቀው አብርሃም ከዓለም ሕዝቦች ሁሉ በተለየ ለዚህ ሁሉ ዓለም አንድ ፈጣሪ ብቻ አለው። ከሱ ውጭ ያሉትን ማንኛውንም ነገር ሰው ሰራሽም ሆነ ፈጣሪ የፈጠራቸውን ፍጥረታት በሙሉ ማምለክ ክልክል ነው፣ ዋጋ የላቸውም። ኃይል የሚያገኙት ከፈጣሪ ነው። ስለዚህ እኛ ኃይል ዋና ኃይል ከሚሰጠው ጋር እና እኛንም ወደዚህ ምድር ካመጣን ፈጣሪ ጋር ብቻ መገናኘት በቀጥታ መገናኘት እንችላለን በሚል ፍልስፍና ነው እንግዲህ የዓለም ህዝቦች በሙሉ ይህን እንዲያውቁ ጥረት ሲያደርግ የነበረው ማለት ነው። ስለ ሌሎቹ የዓለም ህዝቦች ደግሞ በተቃራኒው በተለያየ ሰው ሰራሽ ወይም ፈጣሪ የሰራቸውን በሙሉ ያድናሉ ወይም ኃይል አላቸው በማለት እስከ ዛሬም ድረስ እያመለኳቸው ይገኛሉ ማለት ነው። አሁንም ቢሆን ዛሬ የእስራኤል ልጆች አንድ ፈጣሪ ብቻ
ብቻ መኖርን በማወቅ ፈጣሪ የሰጠውን ህግና ስርዓት ብቻ በመከተል ይኖራሉ ማለት ነው። ሌላው ከእስራኤል ህዝብ ውጭ ያለው ደግሞ በተቃራኒው በተለያየ ሰው ሰራሽና ወይም ፈጣሪ የፈጠራቸውን ፍጥረታት በሙሉ ኃይልና ጉልበት ወይም አማልክት ናቸው በማለት እያመለካቸው ይገኛል ማለት። ስለዚህ ሁለት ዓለም አለ ማለት ነው፣ የእስራኤል ልጆች ዓለምና ሌላው 7 ሚሊያርድ ህዝብ የሚኖረው ዓለም ማለት ነው። ስለዚህ ይህ ነው አንዱ ትልቁ ፍልስፍናም ይሄ ነው። ለዓለም ፈጣሪ ካለ ፈጣሪ የሚለውን እናደርጋለን ማለት ነው። ለዓለም ፈጣሪ የለውም ካል የፈለግነውን ማድረግ እንችላለን ማለት ነው። የተለያየ አይነት ርዕዮተ ዓለም እየፈለሰፍን በየጊዜው በየሰዓቱ ይሄ ነው ትክክል እያል መኖር እንችላለን ማለት ነው። ይህ የውሸት ዓለም ይባላል ማለት ነው። ልክ ዛሬ በዓለም እንዳለ ማለት ነው። እነዚህ ሁሉ ርዕዮተ ዓለም ወይም አይዲዮሎጂ በሙሉ ወደፊት ፍርክስክሳቸው ይወጣል ማለት ነው። ያውም እየጀመረ እያየ ነው ማለት ነው። ምክንያቱም ይህ ዓለም የሚቆየው 6000 ዘመን ነው። እንግዲህ 6ኛው ሺህ ከገባን በጣም ቆይተና ማለት ነው። ማለት 6ኛው ዓለም ውስጥ ማለት ነው። በዚህ መካከል ውስጥ ነው ያለ፣ በ6ኛው ዓለም መካከል ላይ ነው ያለ ማለት ነው። ምክንያቱም ይህ ዓለም የቆየው 6000 ዘመን ብቻ ስለሆነ፣ ስለዚህ ይህ 6000 ዘመን ሊሞላው እንግዲህ 218 ዓመታት ብቻ ይቀርባል ማለት ነው። እንግዲህ በእነዚህ ዓመታት ውስጥ እነዚህ ነገሮች በሙሉ ይጠናቀቃል፣ ወደፊት እዚያ ስንደርስ እንማራቸዋል ማለት ነው። ስለዚህ ኦግ መጣና ለአብርሃም ወንድምህ ተማርኳል አለው። ከዚህም ላይ ይህ ኦግ የሚባለው ምንድነው? አንዱ ሌላም ደግሞ ተጨማሪ ሀሳብ አለው። እንግዲህ አብርሃም ወደ ጦርነት ከገባ እና በጦርነት ከሞተ እኔ ሳራን አገባለሁ የሚል ሀሳብም እንዳለው ይኸው የኦሪት ትምህርት ይነግረናል ማለት ነው። የሚገርም ነው። ምን ያህል እያንዳንዱ ሰው በዚያ በሞተው ለሞት ሳይጨነቁ የዚያን ሰው ሚስት፣ የዚያን ሰው ሀብት ንብረት ለመውሰድ የሚያደርጉት ጥረት ሂደት የሚገርም ነው። አንዳንድ ጊዜ እነሱ ራሱ መሞታቸውን እንዴት አድርገው እንደሚረሱት እጅ በጣም ይገርማል ማለት ነው። ምክንያቱም እያንዳንዱ ሰው ከዚህ ዓለም መቼ እንደሚለይ ቀጠሮ የለውም። አንድም ሰው የሚያውቅ የለም። ይህ አንዱ ፈጣሪ ለሰው ልጆች ያደረገው እጅግ የሚገርም ጥበብ እና እውቀት ነው። ምክንያቱም አንድም ሰው ይህንን ዓለም ጥሎት መቼ እንደሚሄድ አያውቅም። ይህንን የሰው ልጅ መቼ እንደሚሞት የሚያውቅ አንድ ሰው ብቻ እንዳለ ይህ የኦሪት ትምህርት ይነግረን። ይህም ንጉስ ዳዊት ነው። ንጉስ ዳዊት የዓለም ፈጣሪን መቼ ነው የምሞት? እስኪ የምሞትበትን ቀን ንገረኝ አለው። ፈጣሪ ደግሞ ሎ ይህ ከሰው ልጆች በሰው ልጆች ዘንድ መታወቅ የሌለበት ነገር ነው፣ ስለዚህ አልነግርህም ይለዋል። ቢያንስ ከሳምንቱ በአንደኛው ቀን ንገረኝ ይለዋል። አዎ እንደዚህ በሳምንቱ አንደኛው ቀን አንተ የምትሞተው በሰንበት ቀን ነው ይለዋል። ስለዚህ በሰንበት ቀን ንጉስ ዳዊት ሌላውን ሳምንቱ በሙሉ በደስታ የቆየ ቅዳሜ ሲመጣ ወይም ሻባት ሲሆን ኦሪት ሲማር ነው የሚውለው ሙሉን ቀን። ሰንበት ከገባ ጀምሮ እስከ መውጮ ድረስ ይህን የሚያደርገው ምንድን ነው? ምክንያቱም በኦሪት ትምህርት ውስጥ ያለ ሲማር በሚማርበት ጊዜ መላከ ሞት መጥቶ ሊያጠቃው አይችልም፣ ሊወስደው አይችልም። ስለዚህ ያ መላከ ሞት በሰንበት ቀን ወደ እሱ ጋር ይመጣል። ነገር ግን ሲያየው ኦሪት ሲማር ነው የሚያገኘው። ስለዚህ መውሰድ አይችልም፣ ነፍሱን መውሰድ አይችልም። ስለዚህ ግን ምን አደረገ? መቼም ከፈጣሪ ሀሳብና እቅድ ውስጥ መውጣት አይቻልም። ስለዚህ እነዚህ መላከ ሞትም ሆነ ሌሎቹ
ፈጣሪ የሚለካቸው መልክተኞች የታዘዙትን ብቻ ነው የሚያደርጉ። ፈጣሪ በዚህ ቀን መሞት አለበት ካለ ያው ይሞታል ማለት ነው። የተለያየ አይነት ጥበብ ብናደርግም ዋጋ የለን ማለት ነው። ምክንያቱም አንዴ ከመፈጠራችን በፊት ሁሉም እቅዶች ተዘጋጅተው የተቀመጡ ናቸው ማለት ነው። መቼ እንደምንሞት፣ መቼ እንደምንወለድ፣ ከየት ቤተሰብ እንደምንወለድ፣ ከየትኛው ሀገር፣ በየትኛው ክፍለ ዘመን፣ ከየትኞቹ የሀገር ከተሞች ወይ መንደሮች ቤተሰቦች እንደምን፣ እነዚህ ሁሉ በእቅድ አስቀድመ እኛ ወደዚህ ምድር ከመጣታችን በፊት የተፈጠሩ ናቸው ማለት ነው። ስለዚህ ንጉሥ ዳዊትን ከውጭ ዛፍ ማወዛወዝ ጀመረ። ሲወዛወዝ እንዴ ይህ ነገር ምንድን ነው? ምንም ሰው ሌለበት የሚወዛወዝ ብሎ ሲወጣ ያኔ ነፍሱን እንደወሰደበት ይነግረን ማለት ነው። ከዚያ ውጭ ግን ለማንም ሰው መቼ የሚሞትበት ቀን አይታወቅም ማለት ነው። ስለዚህ ይህንን እያወቅን ግን የምንሰራቸው ነገሮች ግን ደግሞ በጓደኞቻችን፣ በወገኖቻችን፣ በሌላው ሕዝብ ላይ የምናደርገው ነገር ልክ እኛ ዘላለም ዓለም የምንኖር መስሎ ይታየና ማለት ነው። ይህም አንዱ እጅግ በጣም የሚያሳዝነው ነገር ነው። ስለዚህ ምን አለ ይህንን አብርሃም ሲሄድልኝ እኔ ሚስቱን እወስዳለሁ። ስለዚህ አብርሃም ይህንን በሰማ ጊዜ ምን አለ? አብርሃም ደግሞ ቃል ኪዳን ገብቶ የሚኖራቸው ህዝቦች ነበሩ ማለት ነው። ወደ ሶስት ነገስታት የሚሆኑ አሎኒ፣ ማምሬ፣ ሞሪ፣ አኺ እሽኮል፣ ባሀይ አኔር ወይም ባሌ ብሪት አብርሃም ባይሽማ አብርሃም ኪንሽባ ኢኻብ ባያሬክ ኤት ሃኒኻብ የሌ ቤቶ ሽሞነ ኤስሬ ውሽሎሽ ምኦት በይርዶፍ አዳን። ከዚያ ላ አብርሃም ይህንን ቃል ማን ነው የአፓሊት ወይም ኦግ የሚባለውን መልእክት በሰማ ጊዜና ሎጥ ተማርኮ በአራቱ ነገስታት መወሰዳቸውን ባወቀ ጊዜ አብርሃም ወንድሙን ለማስመለስ 318 ሆነው ጦርነት ለመግጠም እንደተነሱ ይነግረናል ማለት ነው። እዚህ ላይ ራሱ በጣም ብዙ ሌሎች የሚነግሩ ነገሮች አሉ። በእርግጥ ሁሉን የሚወርድ ትምህርት እያንዳንዱ ነገር ምን እንደሚል ከተማር እንጃ ሀያ ዓመትም ቢሆን አንጨርሰው ማለት ነው። ነገር ግን እዚህ ላይ ምን ሃይላይት ሰጥተን ለማለፍ ቁጥርም አሉ ራሱ አብርሃም መጀመሪያ ምንድን ነው ባይስማ አብርሃም ኪንሽባ ኢኻብ ባያሬክ ኤት ሃኒኻብ ይለደ ቤቶ። ከዚህ ላይ ደግሞ ሃኒኻም ሃኒኻብ የሚል ቃል አለ። ይህ ማለት አብርሃም በፈጣሪ መንገድ እንዲሄዱ ያስተማራቸው ወይም ሂኑክ ያደረጋቸው አሉ ማለት ነው። የእሱ አገልጋዮች ከእሱ ጋር በእሱ ርዕዮተ ዓለም ውስጥ የሚኖሩ ማለት ነው። ይህም ሌላ የሚነግረን አለ። ብዙ ጊዜ እንግዲህ እኛ አንድ ሰው አታድርግ የሚል ነገር ከመናገራችን በፊት ያን ነገር እኛ አለማድረግ ነው። ይህ ምን ይባላል? ራስን ኺኑኽ ማድረግ፣ ራስን መቅጣት፣ ራስን ማስተማር ወይም ራስን በመልካም ነገር ለመሄድ ማሰልጠን ማለት ነው። ስለዚህ አብርሃም መጀመሪያ ራሱን እናሰለጠነ፣ ራሱን ለፈጣሪ ተጋዥ፣ ራሱን ጥሩ ሰው፣ ራሱን ደግ ሰው ካረገ በኋላ ሌሎችን ደግሞ እንደኔ ሁኑ ነው። መሆን ትችላላችሁ፣ በዚህ ላይ ደግማችሁ ስሩ ነው። ትሬኒንግ አድርጉ ነው። በየቀኑ ጥሩ ነገር ስትለማመዱ ያ ጥሩ ነገር ከእናንተ ጋር ይዋሃዳል ነው። ስለዚህ ፈጣሪ ጋር ሁል ጊዜ ስትገናኙ ከፈጣሪ ጋር አንድ ትሆናላችሁ፣ የፈጣሪን ዓላማ ትከተላላችሁ በማለት እሱ ራሱን
ካሰለጠነ በኋላ እና ራሱን ከራሱ በጥሩ ግብረ ገብ ራሱን ከቀየረ ካስተማረ በኋላ ሌሎችንም ማስተማር እንደጀመረ ይነግረናል ማለት ነው። እንግዲህ ከዚህ ላይ ነው ትልቁ ትምህርት። ይህንም ወደፊት ሰውና ዛፍ ወይም መምህርና አስተማሪ በሚል ርዕስ የምንማረው ትምህርት አለ። ልዩ ትምህርት ነው። ይህ ማለት ነው መምህርና አስተማሪ፣ ያ አስተማሪ የት ነው የሚማረው? አስተማሪውስ ምንድን ነው? ምንድን ነው የሚያስተምረው? ከአስተማሪውስ ምንድን ነው የሚማረው? ከእውቀት ውጭ ሌላ ምንድን ነው ማስተማር የሚለውን ሁሉ እናያል ማለት ነው። ምክንያቱም በዓለም ዙሪያ ያሉት የትምህርት አይነቶች ይለያያሉ። እውቀት አለ፣ ደግሞ ሂኑክ የሚባል አለ። ልክ ምስራድ ሂኑክ የሚባል አለ። አሁን ለምሳሌ በእስራኤል ሀገር ምስራድ ሂኑክ አለ። ይህ ሂኑክ እና የሚሉት እና ሂኑክ የሚለው ምንም አይገናኝም። ለምሳሌ በእስራኤል ሀገር ያለው የትምህርት ሚኒስትር የሚባል አለ። የትምህርት ሚኒስትር የሚባል ሚስራድ ሂኑክ ይባላል። ሂኑክ ማለት እነዚያን ተማሪዎችን በጥሩ ግብረ ገብ አስተምሮ ማሳደግ ማለት ነው። በዚህ በሂኑክ ማለት ነገር ግን በሚስራድ ሂኑክ የሚከተለው ያ አንድ ሰው እውቀት አለው። ያን እውቀቱን ብቻ ሰጥቶ ወደ ቤቱ መሄድ ነው። ያ ሰው ምንድን ነው? ባለትዳር ነው? ጥሩ ባህሪ ያለው ነው? ያላገባ ነው? ለቤተሰቡ ጥሩ ሰው ነው አይደለም? የሚለው ምንም ጣጣም የላቸው ማለት ነው። ስለዚህ እውቀትና ሂኑክ ሰማይና መሬት ነው፣ ልዩነት አላቸው። ይህን ወደፊት ለብቻው የምንማረው ነው፣ ምክንያቱም ለሁላችንም የሚጠቅም ነገር ስለሆነ ማለት ነው። ሆኖም ግን እዚህ ላይ አብርሃም ምንድን ያደረገ ራሱ በጥሩ መንገድ ያሰለጠናቸውን ወይም ያስተመራቸውን አገልጋዮቹን ወይም ከእሱ ጋር ያሉትን በሙሉ ይዞ 318 በመሆን እነዚያ ከአራቱ ነገስታት ጋር ለመዋጋት ሄደ ማለት ነው። እንግዲህ አራቱ ነገስታት ምን ያህል ህዝብ ይዘው እንደመጡ በጣም ብዙ ሺ ወታደር ሀይል ይዘው የመጡ ናቸው። አምስትን ነገስታት ብቻ ሳይሆን ከአምስቱ ነገስታት ጋር ያላቸውን ግንኙነት ያላቸውን ነገስታት በሙሉ እያጠፏቸው ነው የመጡ። በጣም ብዙ ወዳጆች ነበሯቸው ማለት ነው። ስለዚህ ይህንን ሀይል ለመቋቋም እጅግ ቀላል ነገር አይደለም። 318 እና ስንት ሚሊዮን ወታደር ያለበትን ማሸነፍ አቸንፋለሁ ብሎ መግጠም ራሱ ምንድነው? ድሮ አባቴ ምንድነው የሚለው? ጠመንጃ የያዘን ሰው እማታለሁ ብሎ መገላገል እባክህ በሞት የግደላይ ነው ማለት ነው ይል ነበር። ስለዚህ ብዙ ኃይል ያለውን አንድ ትንሽ ኃይል ያለው አጠቃለሁ ብሎ መነሳት እባክህ ቶሎ ጨርሰኝ ወይም ቶሎ አጥፋኝ ማለት ነው ይልናል። ስለዚህ አብርሃምም ያደረገው ነው 318 እና ከዚያም ካሉት አራቱ ነገስታት አምስቱ ነገስታት ማርከው ከሄዱት ሰዎች ጋር ጦርነት አገጥናለሁ ብሎ መሄድ እጅግ ቀላል ነገር ነው። ይህ ብቻ አይደለም፣ ሌላም አለ። አብርሃም ሚስቱ በፈርዖን ስትማረክ ጦርነት አልሄደም። አሁን ደግሞ የማን ነው የወንድሙ ልጅ ተማርኮ ሲሄድ ጦርነት ገጠመ። ለምን? ይህም ሌላ የሚያስተምረን ነገር አለ። ይህን ሁሉ ትምህርት ልንማር አንችልም፣ ምክንያቱም የእስራኤል ልጆች ጦርነት የሚያደርጉበት ነገርና የሚያደርጉበት ነገር የተለየ ስለሆነ ማለት ነው። የእስራኤል ልጆች በሁሉም ነገር ጦርነት አያደርጉም። የሚያደርጉት ጦርነት መንፈሳዊ ነገር ሲሆን ብቻ ነው። በስጋዊ ነገር ጦርነት ያደረጉ ማለት ነው። የሚገርም ነው። በኢኮኖሚ የኢኮኖሚ ጦርነት የለም በእስራኤል ልጆች። ምንደሚባለው ኃይል ያለውን ኃይል እኔም ኃይል አለ ብሎ ለማድረግ ጦርነት የለም። እሱ ብቻ የለም። ሀገርን በግዴታ በኃይል ለመውረር ወይም ለመያዝ የሚል ጦርነት የለም። እነዚህ ሁሉ የአይሁድ ሀሳብ አይደሉም ማለት ነው። ለዚህም ነው
የእስራኤል ልጆች ለሀገር ብለው አይሞቱም ወይም ጦርነት አይሄዱም ማለት ነው። ስለዚህ ይሄም ራሱ የቻለ ጉዳይ ነው። ምናልባት እንግዲህ ጊዜ ካገኘን ለብቻው የምንማረው ነው ማለት ነው። ምክንያቱም ይሄ ጦርነት የሚካሄደው እንግዲህ ዓላማ አለው። የዓላማው ምን ለማድረግ ነው? ዋናው ኦኬ፣ ያስገዘው ለገንዘብ ነው። ለገንዘብ ከሆነ ጦርነት የለም ማለት ነው። አሁን ስለዚህ ይህም ጥያቄ ምንድን ነው? አብርሃም ባለቤቱ ሚስቱ በግብጾች ስትያዝ ጦርነት አልወጣም። ወንድሙ የወንድሙ ልጅ ሲማረክ ግን ጦርነት ሄደ ማለት ነው። ስንት ነው? 318። ለምን ነው ይህን ቁጥር ኦሪት ራሱ የጻፈው? 318 እንደሚታወቀው እነዚህ በኦሪት ውስጥ የሚጻፉት ነገሮች በሙሉ እንትን አላቸው። እንደሚታወቀው በዓመት 365 ቀናት አለው። እንዲሁም ደግሞ ይሄ በፀሐይ ዓመት ነው። በጨረቃ ዓመት ደግሞ 318 ጊዜ ጨረቃ ትታያለች ማለት ነው። ይህም እንግዲህ በኦሪት መምህራኖቻችን የተቀበልነው የኦሪት በቃል ነው ማለት ነው። ስለዚህ አብርሃም ምንድን ነው አሁን ልክ እንደ ጨረቃ ገና ያልደመቀ እንደ ፀሐይ ያልሆነ ገና አዲስ ጀማሪ ነው ማለት እንግዲህ አብርሃም የተፈጠረበት ዋናው የተመረጠበት ዋናው ዓላማ ህዝብ ለመሆን ነው። ህዝብን ለማቋቋም ነው። እሱ ህዝብ ነው። ከሱ ላይ ሁሉም የዓለም ህዝቦች እንዲቋቋሙ ለማድረግ ነው። ከዛ ባይኸለቅ አልሄም ላይላ ሁ ባባዳ ባያኬም ባያርዲፈም አድ ሆባ አሸር ምስሞል ለዳሜሰቅ። ዋው እንግዲህ እስከ ደማስቆ ድረስ እንግዲህ አብርሃም በመሄድ በሌሊት በጦርነት አብረው ከሩት ጋር ቢያንስ ወደ ሶስት ግሩፕ ይሆናሉ። እንግዲህ ሄደው እነዚያን የማረኳቸውን ነገስታት እነሱን ገድለው ሀብትና ንብረታቸው ሁሉ አስመለሱ፣ ወደ ሶዶም አስመለሱ። ከዚያም ባያሸብ ኤት ኮል አርሁሽ በጋም ኤት ሎት አኺቭ ውርኩሾ ሀሺብ በጋም ኤት ሀናሽም በኤት ሀአም። ስለዚህ በአጠቃላይ ሴቶችንም የሎጥን ሚስት ጠቅላላ በሙሉ የተማረኩት በሙሉ የስዶን በሙሉ እንዳስመለሳቸው ነገር ማለት ነው። እዚህ እንግዲህ አብርሃም ይህን ጦርነት ያደረገው በላይላ ነው። እነዚህ ደግሞ ማርከው የሄዱ ሰዎች ደግሞ በጣም ብዙ ሀብትና ንብረት አላቸው። ያንን ሲጎትቱ ይደክማቸዋል። በጣም ሀብትና ብዙ ንብረት ነው። ስለዚህ ለመዋጋት ራሱ አቅም የላቸው። ስለዚህ በላይላ በጣም ስለሚደክማቸው ይተኛል ማለት ነው። ወይም ለመዋጋት አቅማቸው በጣም ስለሚደክም፣ ስለዚህ አብርሃም ይህንን ታክቲክ በመጠቀም በላይላ ሄድና እሱ ምንድነው መሳሪያ ብቻ ነው ያለው ማለት ነው። ያን ባላቸው መሳሪያ ተጠቅመው እነዚያን ነገስታት እንደደመሰሱና ሀብትና ንብረታቸውን ብሎ በሙሉ እንዳስመለሰላቸው ይነግረናል ማለት ነው።